እንኳን ደህና መጣችሁ። በዛሬ ቀን እናንተ ነቢዩ ኢሳያስ እስራኤል ወደዚህ ሲመጣ በጣም ነው ተደሰተን። ምስጋና ለኢየሱስ። አንድ በላይ የምንቆጠሩ ዛሬ ደስታችን በጣም ነው ተደሰተን። እግዚአብሔር መስገን። እግዚአብሔር ሰው ገባበት ያገር ውሃ መራራ ውሃ ወደ ጣፋኝ ይለውጣል። ጣፋኝ ይለውጣል። ወንድማችን እስራኤል ከባለቤቱ ጋር ከአገልጋዮቹ ጋር ወንዶ ስለገባ መራራ የሆነ ነገር ጣፋጭ ይሆናል። መራራ የሆነ ጣፋጭ ይሆናል። አገሪቱ ይቀይራል። ወንዶ ይቀይራል። ኢትዮጵያ ይቀይራል። አካባቢው ይቀይራል። እግዚአብሔር ከእሱ ጋር ያለ ሰባራ ይጠግናል። ሃሌሉያ። እሱ ወንዶ ገነት እኛ ብዙ ጊዜ እየናፈቅን አገልጋዮች ሁሉ እየናፈቅን ወንዶ ገነት ስለገባ ብቻ ወንዶ ይልታ። አባታችን የሚናገረው የመጡበትንና በእሱ አገልግሎት ምን ያህል ደስተኛ እንደሆኑ እሱ በመምጣቱ ምን እንደተሰማችሁ ያላችሁን ሀሳብ ባጭሩ። እኔ በሲዳምኛም በአማርኛም የምናገራለሁ። አማርኛ ነው ማስቀድሞ። በእርግጥ እስራኤል ይመጣል ተብሎ ይሄን ቤት ከተመሰረተበት ጀምሮ እኛ በጣም ጉጉት ላይ ነን። ለምን ቀራብን ብለን ነበረ። ለካ እግዚአብሔር መቼም አይፈጥንም። ጥሩ ነገር ሲያመጣ ቀስ ብሎ ነው የሚመጣ። ማምጣት በጣም እናመሰግናለን። እንኳን በሰላም እግዚአብሔር ያመጣ። እግዚአብሔር ከኛ ጋር ይሁንልን እና አሁን ጠቃይን እንግዲህ በሲዳምኛ ነው መገኑ ሀልችኖ ሞ አኩ ነቢይቻ ጎባን ከሁርሰራ መገኑ አቢወደ አፍራ ጨብጨቡ አጥኔ ሞ ልልትትን ለወንታ መገኑ ማስሮ ሲኔ ሞ። አሁን ቀጥሎ ደግሞ አባታችን ስሞትንም ይነግራሉ። እሱ ወደዚህ በመምጣቱ የተሰማቸውን ደስታም ይናገራሉ። በአገልግሎቱ ምን ያህል እንደሚደሰቱም ያወሩልናል። ህንገመና ጉዳ ገመና እስራኤልን ጭጭፈየደኔ ቤተ ክርስቲያን ዘነ ጊዜ ውዘኔ ጀመረ። ክብር ጉባኤ እግዚአብሔር ክብር ሂዳርገና በሩ ዱፋ እፍታን ዱፋ በረ ዱፋ ተወጀኑ በረና ኑ ዱፍት ኩኖ ተልቱ ኑ ዱፍት ተልቱ እስኒ ወኔ ኑ ዱፍቱ ተልቱ ኑ ቶብያቴናት ብየቴና ኩኒ ግዜ ተቋስ ያከብሳኒ ወይ ቦራቤ አማታና ቁላቤ አማ ቁላዋ መንፈስን ረሱ መንፈሴን ዋጋት አማ ኡልፋታ አማናን ወልጃላ አከጃለኒ ኑሩ አከጃለኒ ኑሩ ኢትዮጵያን አከገመት ኢትዮጵያን አከተኮተው ክንዲ ክንዲ የራን ኮይ ቆዳን በደን ብንኝ ኢትዮጵያ ሙሉ ኡርገ ተኮት አከገመት ኑ ወር ወራረ በለሱ አንኝ ጃላለ ጉድሱ አማ አዳ ኩረ ባሻ ከተማ ባሻት ገመቹ ኑ ተ ነቢዩ እስራኤል ኑ ዱምናን ጉና ገመነ ሎጌ ሻዲ ደኔ በሎጌ ሻዲ ደኔ ባዲል ሀገሩ ኮኮ ወባከራ ሀገሩ ኮ ቡሸባ ዳጁ መጣቆ ከታየሱት የሱት ባንልን የሱት ሸክልን አጀመተ ጉደ እስራኤል ዳቆ ከታንከ ዳቆላ ግታ ቡሸዳ ኮክ ማዳኑ አጂ ደንከራ ግዲ ሮሞ። አሁን ደግሞ አባታችን የመጡበትም ይነግሩናል። ስለ ሐዋርያው እስራኤል ዳንሳ ያለውን ስለ አገልግሎቱ ያለውን ደስታን ያለውን አመለካከት ባጭሩ ይነግሩናል። ከዛ በኋላ በጣም ጥሩ ጀግና ሐዋርያ ጳውሎስ እንደ ጳውሎስ ነው። እኔ ግን ሄኖክ ብያል አጣብቶ ወለቀ። እሷ ደሞ ልጄ ማርያም ናት። ጌታ እግር ስር ቁጭ ብላ ስሞንና ደስታውን የሰማኝ እኔ ተከታትዬ ሀቅሜ እስከ ፈቅድ ድረስ ሄጃለሁ። አዲስ አበባም አብረ አገልግለናል። እዚህ ጥቁር ውሃም አገልግለናል። እኔ እዛ ውቁሮ የሚባል ሰፈር ነኝ። ክብር ለኢየሱስ ይሁን። አረ ለእስራኤልና ለልጄ አጨብጭበው። የእግዚአብሔርን ቃል ነው የምሰጣቸው ለሁለቱ። የጌታ ቃል መጽሐፈ ኢያሱ ምዕራፍ 1 ቁጥር 1 ይሻገራል ያሻግራል። እኔ ደስ ያለኝ የእሱ ነገር የልጇ ነገር አንደኛ ቁጥር
ፎቅ በመድራቲን ላይ አልተመኙም እነሱ ፎቅ የሚባል ነገር ማሳብ የላቸውም የእነሱ ፎቅ ይሄ ህዝብ ነው የድሆችም አባት ነው ክብር ለኢየሱስ ይሁን ገና ጀመረ እንጂ አልጨረሰም እንዲህ እንደፈነጠቀን ገና ኤሮፕ ከሱ ጋር እንሄዳለን ክብሩን ኢየሱስ ይወሰድ ቃላት ያጥረኛል ሌሎች ስላሉ ምን እንደሚሉ ባላውቅም ስለ እነሱ እግዚአብሔር ይናገር ደስ ብሎኛል ደስ በላቸው ማጋኖ ገለቱ ይሎ አን ማጋኖ ገለቴሞ ምክንያቱ ነው ጎባን ከትኒ ዳንቻ ጎባት ኢሚገነቴ ለአንኪ ጎባት ደነ ጎባ ሙሳ ጌቹ ለወውኑ መና ጡጣው ሁኒታ አፍራ ማጋኖ ማንቾ ዳንሳ እስራኤል ዳንሳ ማገኑ ተነ ጎባ ከደ ሙሳ ገየት ያሎ ተጣሲ ወራ ማገኑ ወያ ገለቲ ኮስ ማገኑ ወያ ገለቲ ኮስ እስንዲ ቃጣሊኖ ሮዶንከ ሳሙኤል ማገኑ ማስሮሲ ማገኑ አርባኛ ማናን ያሶሲ እስንዲ ቃጣሊያ ታምሩ ሮዶንከ ነው ማገኑ ማስሮሲ ለዋ ጋልክሎቲ አሲቲዮ ተነ ጣባቤ ተጎብኮ አገጣ ፉርታ አሪሹ ኩንኒ ወልቃንሳ ማጋኖ ውተካ እዳውርታ ዳቂዮ ማጋኖ አልብራኖ ድራንሳ ይድመለ ዳንሳ ገደ ማጋኖ ድራንሳ ድሩዋና ለዳንሳ ገደ ማጋኖ ማትዮንሳ ኩዌ ማሲደንሳ ግብኖ ንንሳኒ ማየጣኖ ማጋኖ ማንቾ ኮነ ማጋኖ ለደጣ ጋወንቾሲ ለወጎባ ማረካ እንቲ ለሞሙ ሰገየሺኖ ሮዲንከ ምትቹ ተኮየ ሌላውኖ አዳሳቺና እስያለ ደገኖ ቃቂማ ደገኖ ማጋኖ ማንቾቲ ማጋኖ ሙንዴሲ አኖ ማንቾቲ ቴኖ ኮመሬሮን ከሌላው እሶሎ ማጋኖ ማሲሮሲ አፎማኪረ ወለታሎ ማጋኖ ማሲሮ ዳፉርተ ዶጎቴነ ሙንዴን ዘውቱረ ወማንከ ማጋኖ ማሲሮ ቴዲዎ ማሜ ባላዲዎ ማሞታ ባላንከ አልጉ ቁራኛ ኪቲኖሬ ቴዎ ማጋኖ ቴዎነ ባራቲ ታፍሶ ማነ ሙዛገ የጎባን ከራቲ ዳው ማጋኖ ክተቾ ጀመረ ቃሲዮንሳ ወንዶ ጋናት ታ ኬሩ ጋናት ኪታኖ ነብዩ ታኖ እስራኤልው ገሪ ማጋኑ ኮታን ሳው ገዲረ ካዛው አማነ ማጋኑ ማሲሮ ለደን ሳይ ኮ ማጋኑ አን ጌሽ ኡርሰ እሺ ታኒ የሞትኖ ማኑ ለወታ ይኖን አን ሺማላ የሞ የሞኑ ማቲ እስቲ አስቀድመን ለእግዚአብሔር እስቲ ክብር ክብር ይውሰድ እኔ ቅናት አለብኝ ወንድም እስራኤል ዳንሳ ለምንድን ነው ውጭ አገር እየሄደ ወንዶ ገነትን ሳይረግጥ እንዴት እስካሁን እያልኩ እየቀናው ነበርኩኝ ቅናት ነበረብኝ አካባቢያችን ሳያዳርስ ውጭ አገር እየሄደ እያልኩ ነበረ አሁን ግን እግዚአብሔር እሱንም ሰላም አድርጎ እኛንም ሰላም አድርጎ ስላገናኘን ክብር ይውሰድ ጌታ ሃሌሉያ ህይወቱን ዘመኑን ቤቱን ባለቤቱን አገልግሎትን ጌታ ኢየሱስ ይባርክ ተባረክ ምድርን ሙላ ከኔ ቀረውን ጌታ ኢየሱስ ይሙላል ወንዶ ምድር በጣም ቆንጆ ነች ቅርብ ጊዜ ወዲህ በጣም የሆነ ነገሮች ሲነሳሳ አሳሳቢ ነገር ሆኖ ነበር እግዚአብሔር ሆይ የዚህ ምድር ለምን ያንተ ሰዎች አይረግጥም እርግማን ለምን አይወጣም እግዚአብሔር እንደው ይሄንን ምድር ቅዱሳኖች ቢረግጡ ዘንዶ ይሞታል ይቆራረጣል ብለን ነበር እንደዛስ እያለን እያለ እነዚህ አሁን ይህን ቤት የሰሩት ይኸው ሳሙኤል እነ ታምሩ ቅድም ስናገሩ የሰማችሁት ሰዎቹ በእነሱ ስም አንስቶ ነበረ ይህን ቤት እስራኤል ይመጣል ብሎ ሲመሰርቱ መንፈሳችን በጣም ተረግቷል በጣም ነው የተረጋጋን እግዚአብሔር ለካ ወንዶም ያይ ነው እንዴ እያየ ነው እንዴ ሊመጣል ነው እንዴ ሌላ ጋር የምንሰማ ነገር የእኛ ጋር ሊመጣ ነው አይ እግዚአብሔር ብለን
በቴሌቪዥን አንተ አንዴ አንዴ ሲናይ ለምን እንደጥቀን በእጅ አናውጣም ወደዚህ ስንል ነበር እንደው ቦታ አጣንጂ ነው በግድ እንደው በግድ ልንጠልፍ ነበር ለካ እግዚአብሔር ክብር ይግባውና ጣልፎ አመጣሁን ጣልፎ ነው ያመጣው ለሌላ ይዲ አላባቀም አንተ እኛ ጋር እግዚአብሔር ጣልፎ ነው ያመጣ በጣም ያለኛ ጉጉት ስለተበቀን በተሰብይና አንተን እግዚአብሔር ይባርክ አውራው እስራኤል በእኛ መካከል ይገኛል እኔ እንዲያውም ዛሬ በበር ሁሉ ደስ ይለኛል ምክንያቱም እሱን ለማምጣት ሁለት አመት ሙሉ ይታገል ነበር በጣም ይታገል ነበርና ያው እስከመጨረሻ መታገል የወታደር ባህሪ ነው ስለዚህ እስከመጨረሻ ጌታ መረርቶን ዛሬ ወደዚህ መጥቷል አሁን እሱ ደግሞ እንግዲህ እናትና አባት ለሱ ልብስ ገዝተዋል ስለዚህ ዛሬ ልብስ ያለብሱታል መጀመሪያ እሱ ይለብሳል ቀጥሎ ደግሞ እታችን ትለብሳለች መጀመሪያ እሱን እናለብሳለን ጉባኤው እንግዲህ እናንተ ልጅ አባትን አባት ልጅን ልብስ ሲያለብስ አዲስ ልብስ ድሮ እኔ ልጅ በሆንኩ ጊዜ አባቴ ሲገዛ ምን አለ እንደምደሰተን ያቃለው ይሄ ደግሞ የክብር ልብስ ነው የደስታ ልብስ ነውና አጨብጭቡ ለጌታ ክብር አሁን በመቀጠል ደግሞ ያው እናትም ደግሞ ልብስ ገዛለው ብላ ልብስ ገዛች ስለዚህ እነሱ ደግሞ እህታችንን ያለብሳሉ ክብር ሰጠቱ ስለጌታ
ጮራለሶ ወታ ቦራ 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 ከቦራስ በደንብ አላጨበጨባችሁ? ለጌታ ክብር በደንብ አጨብጭቡ። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። አሜን። አፖስትል እስራኤል ወደዚህ ከተማ በመምጣቱ እጅግ በጣም ደስተኞች ነን። እጅግ በጣም ደስ ብሎናል። ዘመንና አገልግሎት ኑሮ ተዳረ በጌታ በኢየሱስ ስም የተባረከ ይሁን። አፖስትልን ከአምስት ወይ ከአራት አመት በፊት ነው እኔ በአካል ማቀው። ግን የሚገርመው ነገር ግን ዛሬ ከተማችንን በመርገጡ እጅግ በጣም ደስ ብሎናል። ቀደም አባታችንም እንዳለው የከተማው ዘንዶ ይመታል። ምክንያቱም መጽሐፍ ሲናገር እንደዚህ ይላል፣ የእግዚአብሔር መንገዱ በመቅደሱ ውስጥ ነው ይላልና እግዚአብሔር መንገድ አንተን አድርጎ ስለተጠቀመ በመንገዱ ውስጥ ደግሞ አልፎ እግዚአብሔር ታላላቅ ነገሮችን በከተማችን ስለሚሰራ እጅግ በጣም ደስ ብሎናል። ዘመን አገልግሎት ኑሮ በኢየሱስ ክርስቶስ ስም የተባረከ ይሁን። መጽሐፍ እንደዚህ ይላል፣ አንድ ዕጣ ብቻ አይሆንልህም፣ ተራራማው አገር ላንተ ይሆናል፣ ዱር እንኳን ቢሆን ትመነጥረዋለህ። ኢየሱስ ጌታ ነው። ስለዚህ እጅግ በጣም ደስ ብሎኛል። I'm very happy. ዘመን ይባረክ። Thank you. Hallelujah. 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 ኢየሱስ ጌታ ነው። ዛሬም ለዘላለም እሱ ብቻውን ጌታ ነው። Hallelujah. ቢወራ ቢነገር የሱ ነገር ለዘላለም ተወርቶ አያልቅም። ብቻውን እሱ ጌታ ነው። ሃሌሉያ። እኔ ያው አይን ዓለም እባላለሁ። የዚህ የባሻ ህይወት ብርሃን ቤተክርስቲያን አገልጋይ ነኝ። በጣም ወንድማችን ሐዋርያው እስራኤልና እህታችን ደግሞ ከሱ ጋር ያሉ አገልጋዮች እዚህ የኛን የባሻን ምድር በመርገጣቸው እኔ በጣም ደስ ብሎኛል። ሃሌሉያ። ከዚህ እዛ አላሙራ አካባቢ ያሉ እንደውም እንደሱ የሱ አባል መስል ነበረ ይሄድ ነበረ በጣም ይከታተል ነበረና ወደ 01 ወደዛ ከቀየረ በኋላ ግን አልፎ አልፎ ነበር የሚሄደው ከአንዳንድ ነገር አለመመቻቸት የተነሳና በጣም ነው ደስ የሚለኝ አገልግሎቱ። እግዚአብሔር ዘመኑን ይባርክ። በኢየሱስ ክርስቶስ ስም ጸጋው ይጨመርለት። እሱና ቤተሰቡ በኢየሱስ ክርስቶስ ስም የተባረኩ ይሁኑ። ዘመኑ በኢየሱስ ክርስቶስ ስም ይባረክ። ልጆቹ ይባረኩ። በሚሄድበት መንገድ ሁሉ እየወረሰ የሚሄድ ጸጋ በኢየሱስ ስም እግዚአብሔር ይጨምርለት። ምድርቷን ይውረስ። ባሻ ከተማም ደግሞ ከዛሬ ጀምሮ ይሄ ከተማ ይሄ ውሃ እስከዛሬ መራራ ነበረ፣ ግን ከዛሬ ቀን ጀምሮ ለዚች ምድር ጭንገፋ አይሆንም እንደተባለ ወንድማችን ሐዋርያው እስራኤል ይችን ምድር ረግቷል። ጭንገፋ አይሆንም። የእግዚአብሔር ሰው ስለገባ ነው። የእግዚአብሔር ሰው የረገጠባት ምድር ትባረካለች፣ ታበቅላለች እንጂ ፍሬ አልባ አትሆንም። በኢየሱስ ክርስቶስ ስም ለመጣችሁት ሁሉ በረከቱን የምትካፈሉበትን ጸጋ እግዚአብሔር ይስጣችሁ። ነገራችሁ ሁሉ የምሳካበት ጊዜ ይሁንላችሁ። በኢየሱስ ክርስቶስም ተባረኩ። እግዚአብሔር ሳይናገራችሁ አይለፍባችሁ። እኔ እላለሁ ዛሬ ድንቅ ታምራት በዚች ምድር ላይ ይሆናል። አዲስ ነገር ይሆናል። ዛሬ እሱ መሆን ይበቅላል። ሃሌሉያ። ኢየሱስ ጌታ ነው። ተባረኩ። እኔ በጣም ነው ደስ ያለኝ። ሃሌሉያ የዚህ ቸርች አገልጋዮች በሙሉ እግዚአብሔር ይባርካችሁ። ራእያችሁ ከዚህ በላይ የሰፋ ይሁን። ጸጋውን ያብዛላችሁ። ክብር ሁሉ ለኢየሱስ ይሁን። ቴዎ ባራዳሲ ነው ያንጋከስ
ወሙን ከሰ አንጋዳሴ ነው ነው ተወባሪ የዛሬው ቀን ደስ አላችሁ የዛሬው ቀን ደስ አላችሁ እጃችሁ አንሱ ኢየሱስ ጌታ ነው ጌታ ይባርካችሁ ወንድማችን እስራኤል ዳንሳ ጌታ ኢየሱስ ይባርከው በእኔ በኩል በጣም ቅርብ የነበርኩ ለምን ስትሉ እዚህ ወንዶገነት ለቆ ቅድም አንድ ወንድማችን እንዳለው መሰረት አንድ ቀን ሳመጣ አንድ ቀን ወንዶ ምድር ሳረግጥ እንዴት አንድ አመት ሆናል የሚል በጣም ቅርብ የነበርኩ ለነም ጌታ ይቅርብልን እሱም ስለመጣስ ጋር ባርክለት ህይወቱ ይባርክ ምስቱ ይባርክ ልጆቹ ይባርክ ትውልዱ ይባርክ ዘሩ ሁሉ ይባርክ እግዚአብሔር ይባርክለት የዚህ ወንዶገነት ምድር ይህ ኮንፈረንስ ለአንድ ለሁለት ሰው ግለሰብ ኮንፈረንስ አይደለም የወንዶገነት የሁላችን ኮንፈረንስ ነው የሁላችን ሰላም ነው የወንዶ ምድር ሰላም ኢየሱስ ይስጥን በረከት ሰላም ይስጥን ሰርተን ነግደን እንድናገኝ እግዚአብሔር ሁላችን ይርዳን ከሱ ጋር አብሮ የመጡት ሁላችሁ ኢየሱስ ክርስቶስ ይባርካችሁ እሺ ገላጤም ለወገሻ ሐዋርያ እስራኤል ዳንሲው ማጋኑ ቡሬንዳ ሲስቶብ ግድ አገልግሎት ጀመሩ ለወያናቲ ቲቲሲ አካውንት ጀመረው አዋሳ አኩንኩ ያው ለተከታተላት ነውሞ ለወታምራተ ለወድንቀ ትራይ ነውሞ ኢትዮጵያ ግድ ተበነ ሾላ ነው እንታ ዲያፋኒ ወግደት ጉሊዮንከው ዩሮፓ ተካየ ጎባ ውጨተ ተናላ ማላ ቤተ ክርስቲያን ፈሪዎቲ ግደት ጉሊዮንከው ሀተ ያናራ ኢየሱስ ክርስቶስ አባሾ ባራሁ በሳምባቱ ባራሁ ርሳያው ነው ማንኒ አከበሩ ነው ማንኑ ታዋቶ ሎ ማንኒ ወንጀለ ለወሰ ውጨፍለ ባዮይና ታቲ ወሮ እዚ ካየ ውጨተ ወንጌላ ላሽራታሪው ኢትዮጵያ ነው ወንጌላ ላሻኖ ሬኖ አንጋሲ ካአኖ ዲዋምኔ ሁራኖ ኤችአይቪ ሁራ ባባቴሪ ቢውራኖ ገደ ቴሌቪዥን ተላ እኖ ምስክርነቴው ንንከ ካይኒ አጥቢያ ኮይ መሰረንቱ ሞወተ 2010 ራ ኮይ መጣጣባ ቃንሱ ሞንኩኒ ቶና ለያገናትና ለሚና ምቶ በራቴው አከባራ ተነ አጥቢያ ኮይቹ ቃንሱ ሞያናራ ሰይጣን ደግሉፍነው ኢትዮጵ ዴሪ ራሲራ ለዋይኖ ኮይ ለዋይኖ ኦሰሺ ማዳ ኩኩብታው ሴኦሰሺ ማዳ ኩኩብታው ካይኒ አያሉ ኩላው ነው ተክቶ ተረጋጋት ላይ ተወንዲ ወንዶ እስራኤል ካወጣነ ከገተተ ፕሮግራም የማዲዮ ጸሎት የማዲዮሪ ነው አጥነ ሰይጣን ዘለተ ምርዲ ወያ አይደ አይው አይሻለም ነበር ዲወያ ፕሮግራም ተ ጸሎት ተማዲኖ ቤተ ክርስቲያን ነው ኩን ሀት ካያት ያፍዮተና ማገር ወዘና ፈኖንሰነም ዳኖ ኪገደ ፕሮግራም ማደጻላት ቲዮሪ ነው እስራኤል ኢትዮጵያ ማገኑ ቡሬ እንደዚ ዓለም ተነሳይ ጋንጋዋዶ አይቆጣፍራ ተቾ ካይኒ ወንደም ወንዲ መርገበ ወንዲ ዘረኝነት ባላ እስራኤል ዳንሲው አማካይነት እንዲ ጫምን ክራወት ቆለ መጀረና እስራኤል ማገኑ ማስሮሲ ነው መጣተ ሰዓትራ እስራኤል ማገኑ ማስሮሲ ወንዲ መርገበ እሲ አናን ማገኑ ሂከራ ዳንዳኖ ተረጋጋንተሞ ትሊ ሆጠተ ነው በተክርስቲያኔ ጊራ ይሚግ ገልተ ታይካታ ማኖ ማፍደራ ዳንቴትናይ ወጣተ ወሪሪ ቀራንትሮሪ ወሙር ትሮተው እስራኤል ዳንሲያናቲ ዳንታታ ማኔሞ በጣም አመሰግናለሁ እግዚአብሔር ይባረክ ክብር ለእግዚአብሔር ይሁን ክብር ለመንፈስ ቅዱስ ይሁን እግዚአብሔር ይባረክ ማጋኑ አይሮ ፎሉኖ ባሉ ማይኮይኖይ ማጋኖ ጋላቶይኖይ ኩይዳፍራ ራሩ ማይኪሮ አላሜ ጋልቺኔ ሞማናኪኖ ሞዳፍራ ፎሉኖ ኦንኬው ባሉ ማጋኖ ጋላንቴም ማጋኖ ሎ ጋላቲኮስ ማጋኑ ሱፕሚ ማሳሜአይኮ ማጋኖ ገረራ አሮ ማጋኑ አሮ ማጋኑ አሮ ማጋኑ ጎቲ ጎቲዮ ሃሌሉያ እግዚአብሔርን የሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ ነው እግዚአብሔርን ለሚጠሉ አይደለም እግዚአብሔርን ለሚወዱ ከመስቀሉ ስር የሆኑት የሱን ቃል የሚሰሙት እግዚአብሔር ያድናል የሚሉት
እግዚአብሔር ትልቅ አምላክ ነው። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። በዘመናት መካከል ተጠምተን ሁላችን በናፍቆት ጠብቀን ነበረ፣ ግን በእግዚአብሔር ፍቃድ የሚሆን ነገር ነው። በሰው ዘንድ የማይቻል በእግዚአብሔር እንዲቻላል። ሁሉም ለሱ ተችሏል። ዛሬ ተችሎለት ወንድማችንና እህታችን ከነ ልጆቹ በመካከላችን እኛን ወዶና ፈቅዶ ሊያገለግሉ እዚህ ቦታ ተገኝተዋል። ስለ እነሱ እናጨበጭባለን። ሃሌሉያ። አሜን። ስሙ ለዘላለም ከፍ ይበል። በጉጉትና በናፍቆት ስንጠብቅ የነበረ ወንድማችን ከነ ቤተሰቡ ከነ ልጆቹ እዚህ ቦታ ተገኝቷል። ብዙ ነገር ተወርቶ ነበረ፣ ብዙ ነገር ተብሎ ነበረ፣ ግን በዛ መካከል ወጀቡም አይበሉም ጸጥ ብሎ ዛሬ በአይናችን አይተናል። ሃሌሉያ ሃሌሉያ። ኤክራላ ባሃንቱ ራዳ ባጋስ። ኢየሱስ ትልቅ ነው። አሜን። ጌታ ኢየሱስ ይባርካቸው፣ ባርካቸው። We'll be right back.